ለአንድ ሳምንት ያክል የሚቆይ የማስክ አሰራር ነው። እስከ መጨረሻው አብራችሁን ቆዩ። በጣም ነው የምትወዱት። ሰላማችሁ ይብዛ ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። ወይ ደህና ነኝ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሁሉ ሰላም? ዛሬ ይዤላችሁ የመጣሁት ይሄ ነው። ላይክ አድርጉ። አሰራሩን እስከ መጨረሻ በደንብ አሳያችኋለሁ። ቀስ ብዬ ከእናንተ የሚጠበቀው ላይክ፣ እንደዚሁም ሼር፣ እንደዚሁም ደግሞ ኮመንት ማድረግ ነው። ይህንን ባኞ ቤት አስቀምጣችሁት የምትጠቀሙት ነው። አንድ ጊዜ ትሰሩታላችሁ፣ ለሳምንት ይሆናችኋል ማለት ነው። እሱ ምንድን ነው? በጣም ቀላል ነው። እዚህ ጋር እንደምታዩት እርድ አለ፣ ሎሚ አለ፣ እንደዚሁም ደግሞ ከዛም ማር እንጠቀማለን። ሎሚ የማፈልጉ ሎሚ መተው ትችላላችሁ። እኔ ስለምወደው እና ለእኔ በጣም ስለሚስማማኝ ነው። ሎሚ ለፊት ይሆናል ወይ ስስ ነው ፊታችን ብላችሁ ያላችሁኝ ያላችሁ፣ እኔ በጣም ፊቴን የሚያጸዳልኝ። እዚህ ጋር ያደረኩት ቡና ነው፣ የኛ የሀገር በቂ የኢትዮጵያ ቡና ማለት ነው። እሱን አይነት ቡና ነው። እናንተ በምታገኙት ቡና መስራት ትችላላችሁ። ይሄ ደግሞ እርድ ነው። እርድ ያው እንደምታውቁት በጣም አሪፍ ነው ለማድያት፣ እነዚህም ጥቁር ጥቁር ለሆኑ እንደ ፊታችሁን ደግሞ ጽድት ለማድረግ በጣም ቆንጆ ነው። ትጠቀሙት ብዬ እላለሁ። ማር ደግሞ በተፈጥሮ ያው አላስፈላጊ የሆነ የሞተ ቆዳ ካለ በፊታችን ላይ እሱን ያነሳልናል እና ለዛ በጣም ይጠቅማል። እዚህ ጋር የሰራሁት ዘይት ነው። ይህ ዘይት የአብሽ ነው። ቪዲዮውን ከዚህ በታች ታገኙታላችሁ። ላላያችሁት ህይወት በጣም ትጠቅሙታላችሁ። እንደዚሁም ለፊቴም የዚህ ጋር ከዚህ ቆንጠር አድርግ ያደረግበታለሁ። ትንሽ ውሃ ማድረግ ስለማይቻል ነው። በውሃ ማድረግ ጥሩ አይደለም፣ ሚዛን ያክል ማለት ነው። አመች የሚሆነው በማር እንደዚሁም ደግሞ በወተት ማድረግ ትችላላችሁ። ወተት የምፈልጉ በርጎ መቀላቀል ትችላላችሁ። እነዚህን ነገሮች ማለት ነው። ግን ልታስቀምጡት ከሆነ በማር አሪፍ ነው። ለሳምንት እንዲቆይ ከፈለጋችሁ በጣም ቆንጆ ነው። ዘይቱን ግን ዩትሽ በጣም ይጠቅማችኋል። ከዚህ በታች ያለ ዩትና ሰርታችሁ ሞክሩት። ለጸጉርም ለሁሉም ነገር በጣም አሪፍ ነው። ቤታችን ስለምንሰራው ከኬሚካል ነጻ የሆነ ነው። ይህ ደግሞ ሎሚ ነው። እንደዚህ ጨመቅ እያደረግኩ አወጣዋለሁ፣ ትንሽ ትንሽ ማለት ነው። የማትፈልጉ አለማድረግ ትችላላችሁ። እኔ ስለምፈልገው ነው። እናንተ ደግሞ ያው ካልፈለጋችሁ አለመጨመር ትችላላችሁ፣ ከፈራችሁ ማለት ነው። በጣም አሪፍ ነው ግን ሎሚ ለእጅ ብትሉ ለማጽጃ እንደዚህ ንጥት ለማድረግ በጣም ነው ቆንጆ የሚያደርገው እና ለዛ ነው የምጠቀመው ማለት ነው። እንደዚሁ ራሱ እጠቀመዋለሁ ብቻውን ማለት ነው። አሁን ይህንን በደንብ እናቀላቅላለን። ቡና እንደዚህ አቀላቅየዋለሁ። ይህን ደግሞ እርዱን ለብቻ እንደዚህ አቀላቅላለሁ። ቀላል እንደዚህ የፕላስቲክ እቃ ካላችሁ በሱ ውስጥ ክድ እናድርጋችሁ ታስቀምጣላችሁ። ከዛን ያንን እንደዚህ ሻወር በምትወስዱ ሰዓት እንደዚሁ ማታ ልትተኙ አካባቢ መጠቀም ትችላላችሁ። የዚያን ያክል ያኔ ምክንያት አያስፈልገውም። ለመጠቀም ከፈለጋችሁ ስራ የሚበዛባችሁ ከሆነ አንድ ጊዜ ሰርቶ አንድ ሳምንት መጠቀም መገልገል ይቻላል ማለት ነው በዚህ መንገድ እና ይህንን ዘዴ ተጠቅማችሁ ለእኔ የጠቀመኝ ነው ለእናንተ ማጋራችሁ። ይህን ዘዴ ተጠቅማችሁ ብትሞክሩት አሪፍ ነው። ለሁሌውም እንደዚህ እናንተ የሚስማማችሁን ይህም ብቻ አይደለም፣ በተለያየ ነገር መስራት ትችላላችሁ። በሬት ጀል ይሰራል፣ በተልባ ጀል ይሰራል። በተልባ ጀል ወይ ቡናው ወይ እርዱን ማቀላቀል ትችላላችሁ። ብዙ አማራጭ አላችሁ ማለት ነው። እኔ እዚጋ ያለው የተጠቀምኩት ባይኖራችሁ ሌላ ነገር መጠቀም ትችላላችሁ። ለምሳሌ እንደ ወተት፣ እንደ እርጎ እናንተሳነዛ መጠቀም ትችላላችሁ። ውሃ ግን አይቻልም። እሺ እኔ ስላነሰኝ ነው ትንሽ የምጨምረው። ውሃ ከመጨመር ዘይት ብትጨምሩ ይሻላል ማለት ነው። በኋላ ያው ውልቅ አድርገን በደንብ በሳሙና ስለምንሳጠብ ችግር የለውም። ይህ ደግሞ ምንም የሚጎዳ ነገር አይደለም። የቤት የተሰራ ስለሆነ ለዛ ነው። በዚህ መልኩ ትንሽ ቀጠን አድርገዋለሁ።
ያው ቀስ ብዬ ማስረዳችሁ ለአሰራር እንዲመቻችሁ ብዬ ነው። ይኸው በደንብ እዩ። አዳዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ። ላይክ እንደዚሁም ሰብስክራይብ አድርጉ። ሁላችሁንም አመሰግናለሁ። ለምን ያው ስለምታበረታችሁ ማለት ነው። የበለጠ እንድጠነክር ጠንካራ እንዲሆን ጥሩ ቪዲዮችን ደግሞ ወደ እናንተ እንዳደርስ እንደዚሁም የደወል ምልክቷን በመጫን ቤተሰብ የሆኑ እርዱ። እንግዲህ እንደዚህ ይህን ይመስላል። ያው ከዚህ ትንሽ ላላ ማድረግ ትችላላችሁ። ከወፈረባችሁ ላላ ማድረግ ይቻላል ማለት ነው፣ ልትቀቡ ስትሉ እና ይሄ አሪፍ ማስክ ነው፣ በጣም ቆንጆ ነው። ቡናው ደግሞ ኮፊ፣ በነገራችን ላይ ካለ ጥቁሩ የኛ ኮፊ ቢሆን አሪፍ ነው። የኛው ኮፊ ከሌላችሁ ደግሞ ነስካፊ መጠቀም ችላላችሁ፣ ለጊዜው ማለት ነው። ግን እናንተ ብትሰሩትን ቤታችሁ በጣም አሪፍ ነው። ጥሬውን ካገኛችሁ ቆልት አድርጋችሁ መፍጨት ይሻክርም፣ ይሄ ብዙ አይሻክርም፣ የተፈጨው የገበያው ስለሆነ ማለት ነው። ግን አገር ቤት ያላችሁ ደግሞ ወቅጣችሁም ቢሆን እሱም በጣም አሪፍ ነው። እንደውም ከምንም የጸዳ ስለሆነ ማለት ነው። እንደዚህ ክድን እያደረግን እናስቀምጣለን። ክዳን አዘዋሪው ነው። ግጥም አድርጋችሁ ንፋስ አይገባው ናይለው ታስቀምጣላችሁ። በእቃ ቀለል ባለ መልኩ እንደዚህ ብንሰራው ቅርብ እናየዋለን። ቢያንስ ለመጠቀም ራሱ ብትፈልጉ ምንድነው ፊታችሁ ስታዩ ትጠቀማላችሁ ማለት ነው። ያያችሁት ጊዜ መጠቀም ያመቻችኋል እና ለዛም በጣም ይረዳል። እኔ አንድ ቀን እንደዚህ ያዘጋጀሁት በሌላው ቀን ደግሞ ተጠቀምኩት ማለት ነው። ይህ ምንድነው ለእናንተም ትምህርት ይሆናችኋል። እና በዚህ እንደዚህ ከድኖ ማስቀመጥ ነው። ሁሉንም በየራሱ ትቀናላችሁ። አስቀምጣችሁ ደግሞ ጠቀማላችሁ ማለት እንደምታዩት ይህ ቡና ነው። አሁን ይሄንን ቢያንስ ለእኔ ለአንድ 5 ቀን 7 ቀን ምናምን ይበቃኛል። በየጊዜው ባይሆን አንዳንዴ ማለት ነው። እንግዲህ ውድ ቤተሰቦች ይህንን ይመስላል። አሁን እንግዲህ በሌላኛው ቀን ደግሞ ልጠቀመው ነው። እኔ ፊቴን ታጥቤ ያለው ምንድነው የማደርገው ለመጠቀም ስፈልግ ማለት ነው። ባገኛችሁ ሰዓት በተለይ ማታ ላይ ቢሆን በጣም ይመረጣል። አሁን እርዱን ነው የምቀባው። እኔ መጀመሪያ እርዱን እቀባለሁ። ለእናንተ ለማሳየት ያክል ነው። እናንተ የፈለጋችሁትን መጠቀም ችላላችሁ። ሁለቱንም ላሳያችሁ ስለፈለግኩ ነው። እናንተ ደግሞ የፈለጋችሁትን መጠቀም ችላላችሁ። በዚህ ጋር እርድ እቀባለሁ። ያው ግዴታ የሰራሁትን ነገር ለእናንተ እየሰራው ማሳየት ስላለብኝ ነው። እርዳችንን እንደዚህ እንቀባለን ማለት ነው። በጣም አሪፍ ነው። ቅዝቅዝ ሲል እንደደስ እንደሚል ብታዩ። ይህ እንግዲህ ምንም እሳት አብስሉኝ አይልም፣ ምን በሉኝ አይልም። ብቻ እናንተ ሰርታችሁ አስቀምጣችሁ መጠቀም ብቻ ነው እና ቀላል ነው ማለት ነው። ለማለት ያክል ነው። እንደዚህ በደንብ አድጌ ቅብት አደርጋለሁ። ይህ እንግዲህ እርድ፣ ማር፣ እንደዚሁም ደግሞ ዘይት፣ ሎሚ ነው ያለበት። ሌላ ግብአት የለውም ማለት ነው። ያው ሎሚ እንግዲህ ጥቁር ጥቁር ነገር ካለብን ሎሚ በጣም ነው የሚያጸዳው። እውነት ነው የምነግራችሁ። በተለይ ማዲያት ምናምን ላለባችሁ አዘውትራችሁ ብትጠቀሙ ለውጥ ታይቱበታላችሁ፣ ከእርዱ ጋር ማለት ነው። እርዱም እንደዛ ውልቅ ነው የሚያደርግልን። በዛ ላይ ደግሞ ፊታችሁን እንዴት በቃ ልስልስ ያለ ሻይን ያደርጋል እና በጣም ቆንጆ ነው። መጨረሻ ላይ ፊቴን ታዩታላችሁ እንዴት እንደሚያበራ ማለት ነው። ምንም ነገር ሳልቀባው ፊቴን በመስተዋት ነው የሚያበራው። እና ምንድን ነው ሎሚ በጣም ጠቃሚ ነው፣ ብትጠቀሙት መልካም ነው። አይ ካላችሁ ደግሞ ባታረጉትም የሚመቻችሁን ተጠቀሙ። ይህ እንግዲህ እርዱ ነው። ከዛ በመቀጠል ደግሞ ቡናውን እናያለን። አሁን ደግሞ እዚህ ጋር የምታዩትን ቡና የቀባው ነው ማለት ነው። በዛኛው ጎን የቀባሁት እርድ ነበረ፣ በዚህ ጋር ደግሞ ቡናውን። ሁለቱንም አንዳንዴ እየቀባው ከማሳያቸው ጊዜያቸውን ከመጨረስ በዚህ ጋር ሞክር ያሳያችኋለሁ። ቡና ጥቁሩ ነው።
ጥቁር ወያኛ ማለት ነው። ለከኛ ሀገር ቤት እንደምንጠቀመው የተፈጨው በጣም ጥቁሩ ነው። ከርዳዳ አይደለም ታዲያ። እና እንደዚህ በደንብ አድርጌ ቀስ ብዬ ነው የምቀባው። ጸጉሬን ሻሽ ስላላሰርኩ ወደዛ እንዳይሄድብኝ ተጠንቅቄ ማለት ነው። እና እንደዚህ እንቀባለን። ውልቅ ነው የሚያደርገው። ቡና ደግሞ በጣም አሪፍ ነው እውነት። እኔ ግን ስቀባ ለእናንተ ላሳያችሁ እንጂ ለየብቻ ነው ሁሉን የምጠቀማቸው። እናንተ ስትጠቀሙ እንደዛ አድርጉ ማለት ነው። ግን ሁለቱንም እንደዚህ መጠቀም ይቻላል። ያሁን ይሄው እንደዚህ ያደረግኩት። ለሌላ ጊዜ ደግሞ በየተራ ለራሴ ስጠቀም በየተራ ይሄን ለእናንተ ሳሳያችሁ ነው። እንደዛ ነው የማደርጋቸው። እንደዚህ እንቀባለን። ያው ቀስ እያላችሁ በጣም ቀስ ብላችሁ ነው ማሰድ የምታደርጉት። ቀስ ብላችሁ ማለት ነው። ልስልስ ያለ ስለሆነ ቀስ ብላችሁ የእርዱን። እኔ ያው በሌላ ድርብ ያሳያችኋለሁ እንዳይረዝም ማለት ነው። ኮፊ እንግዲህ ለመጠጥ ብቻ አይደለም፣ እንደዚህ በመጠቀም መገልገል ትችላላችሁ። ከምትሰሩት ላይ ከምትጠቀሙት በጣም ትንሽ ነው የሚወስደው። የዛን ያክል ብዙ አይደለም። ያው በደንብ አድርጌ እንደዚህ ቀባለታለሁ። እና ይሄ በጣም ቀላል የሆነ የማስክ አሰራር ነው። ለማንኛውም ሰው ይሆናል። ምክንያቱም ጊዜ የለንም አትሉም። እኔ ሁለቱንም ስሰራ እንደዚሁ ምናልባት ትንሽ ደቂቃ ቢወስድም እንኳን ለእናንተ ደግሞ በጣም ከዚህ በታች ታዘጋጅታላችሁ። ለምን እኔ እየቀረጽኩ ስለሆነ ማለት ነው። ለዛ ነው እዚህ አድርጌ ቀስ አድርጌ ማሳጅ አደርገዋለሁ። ከዛ የራሱን ያለውን ጥቅም ወደፊት እስከሚያመጣ ድረስ እጠብቀዋለሁ። ለአንድ አስር እስከምቀባ ድረስ አንድ አምስት ደቂቃ ስድስት ደቂቃ ቢወስድ እንኳን ማሳጅ ስለማድረግ አስር ይሆናል። ከዛ በኋላ ደግሞ 15 ካቆየ ነው አንድ ላይ 25 ብቻ ከአስር እስከ 25 ይሆንልናል። ከዛ ውልቅ አድርገን በሳሙናችን እጥብ ማለት ነው። እና ይህን መስላል። ጥቁር ያስፈራል። ከእናንተ እንዴት ነው ጥቁር ሳይ እንዴት እንደምፈራው መለሳለሁ። አያችሁ፣ እንደዚህ ሆኗል። እንግዲህ መጠጥ ብሎልኛል። እንደዚህ መጠጥ ካለ ከዚህ በኋላ ደግሞ ያው ታጥቤ ደግሞ አሳያችኋለሁ ማለት ነው። ይህን ይመስላል። እና አሁን ታጠብና ውጤቱን ደግሞ አብረን የምናይ ይሆናል። አብራችሁን ቆዩ። ታጥቤ ልመለስ። እስከዛ እናንተም ላይክ ላይክ አድርጉ። እንደዚህ ስታርጉት መጀመሪያ በዚህ ማንሳት ትችላላችሁ። በነገራችን ላይ ከመጠጠባችሁ በፊት እንደዚህ በሶፍት ብታነሱት ቀለል ይላችኋል ማለት ነው። ላሳያችሁ ነው። እንደዚህ እያደረጋችሁ ብድግ ማድረግ ትችላላችሁ። ጊዜያችሁን ላለመፍጀት እኔ ታጥቤ መለሳለሁ። ጠብቁኝ። አሁን እንግዲህ እንደምታዩት ታጥቤ ያለው ምንም አልቀባውም። ገና ውሃውን እንደዚህ እያነሳሁት ነው በሶፍቱ ማለት ነው። ስታነሱ በነገራችን ላይ ፎጣም ካላችሁ ቀስ እያላችሁ ጠረጉ፣ ሙልጭ እንዳያደርግባችሁ። የተፈጥሮውን ይህን ይመስላል። ብጽድትን ያለው መጀመሪያ ላይ ያስገባውላችሁም አለ። በጣም ነው የሚያንጸባርቀው ፊታችሁ ይህን ከተቀባችሁ በኋላ። በጣም አሪፍ ነው። እንደምታዩት ይህንን ይመስላል። የነጨገግ ስላለ እንጂ በጣም ነው የሚያንጸባርቀው። አሁን ውሃ እያነሳሁለት ነው፣ ግን በጣም አሪፍ ነው። ብልጭ ብልጭ ነው የሚለው። እንደዚያ ማሳመር የራሳችንን መጠበቅ እንችላለን። ሙቀት ስለሆነ አሁን በቶሎ ነው ፊታችን ራሱ ማዲያት ማዲያት የሚወጣው። ለዛ ነው እንደዚህ እያደረጋችሁ መጠቀም ችላላችሁ። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ይኸው ጽድት አድርጎልኛል። በቀላል ዘዴ እንደዚህ አንድ ጊዜ ሰርተን ለሁል ጊዜ መጠቀም እንችላለን። ያው እናንተ ሞክሩት፣ ትወዱታላችሁ። ሌላ ጊዜ ደግሞ ሌላ እንድሰራላችሁ እንደዚሁ ሀሳብ አስተያየት ካላችሁ በኮመንት አገሩ። ያመሰግናለሁ። በሌላ እስከምንገናኝ ደህና ሰንብቱ። ይወዳችኋለሁ።